እንኳን አደረሳችሁ ለሙስሊም፣ ለክርስቲያን፣ ለተለያየ ሃይማኖቶች ተከታዮች እንኳን ለብርሃነ መስቀል አደረሰን። ለሙስሊም ለመሐመድ ሙስሊም መውሊድ ለመውሊድ አላደረሳችሁ። እንግዲህ ያው እኛ ሰው ሀገር ውስጥ ስላለን ያው በልምዝን ልማድ ነው የሚባል እና ይችን አመቷን እየቆጠርን ምናምን መጣው። እንኳን ለአዲስ አመት ያደረሳችሁ ሁሉም። እንግዲህ በእውነቱ ያው ሰው ቢደሰትም ቢከፋም ያ በዓል እንደሆነ አለም እስካለ ድረስ የሚጠፋ አይደለም፣ ማንም ሊያጠፋው አይችልም። እውነት ነው። እና ያው በዓል እኛ ከሌላው ሀገር የምንለይበት ከአፍሪካ ስላልተገዛን ባህላችን በትክክልና በስነ ስርዓት ማንኛውም መንግስት ሲመጣ የምናደርገው ነገር ነው። ነገር ግን በአሁን ሰዓት ግን እየተለየብን ነው። ምክንያቱም ኮማንድ እያደረጉ ነው። በስልጣን ላይ ያሉ ሰዎች የራሳቸውን ሃይማኖት እየፈጠሩ እና ይሄ በጣም የሚያሳዝን ነገር ነው። የሰው ልጅን የሚይዘው ከምድር ህግ በላይ የሰማይ ቤቱን ነው እንትን የሚያከብረው። ምክንያቱም ማንኛውም ሰው እንደሚሞት ነው። ማንም ሰው ይሞታል። እሞታለሁ እንኳን የማይለው መለሰ እንኳን ሞቷል። ስልጣኑ ይህንን ነገር ሁሉ ያመጣው እንኳን ሞቷል። ነገር ግን ሌላው ደግሞ የኖረው ደግሞ የእሱም ሞት ደግሞ ስራውን ነው የሚያካሂደው እንጂ እሱም ይሞታል። በጣም ከሚገርመው እሱ ነው። ነገር ግን ዝንተ ዓለም የነበረችን ታሪክ ያላትን ኢትዮጵያን አጥፍቶ መሞት አይቻልም። ያ ስለዚህ እዚሁ በቁሙ እያለ ኢትዮጵያ ማንነቷ ተመልሶ የምትኖርባት ዘመን ፈጣሪ ያምጣልን ነው። በቅድሚያ እሱ ነው ዋናው። አሜን። እና ታሪከኛው ታሪኩ አልሰጠ ማብራሪያ ጥሩ ነው። እስቲ ወደ ፕሮግራማችን እንደርደርና ትንሽ አበሳጭህ ነገሮች፣ አንዳንድ ነገሮች አሉ በሀገራችን ሁኔታዎች የተፈጠሩ ነገሮች። ሁለተኛ ያው ብዙም ቦታ ባንሰጠውም አንድ ዮኒ ማኛ የሚባል አለ፣ እንደው ትንሽ ስለ እሱም ነገር አድርገህ ታልፋለህ። ሞር ስለ ሀገራችንም ስለ ዮኒ ማኛም ትንሽ ነገር፣ ተራ ሰው ነው ለአንተ ይገባኛል፣ ግን ቢሆንም ትንሽ ስለ እሱም እናወራለን። እና እስቲ ያ በቅድሜ ያው ዮኒ ማኛ አርፈተኛ ነው የሚባለው። እሱ የሚተኛ ሰው አይደለም፣ በጥቅም ላይ ያለ ነው። እስስት ማለት ከስሙ እንነሳ እስቲ፣ አመጣጡ እንዴት ነው ዮኒ ማኛ ሊባል ይቻላል? አለኝ ታሪኩ አለኝ፣ ዮኒ ማኛ ታሪክ አለኝ፣ በትክክለኛ ዜና የደረሰ ማለት ነው። ዮኒ ማኛ ቅድሚያ የተወለደው ገጠር ሀገር ውስጥ ነው እና ወልዶ እናቱ ደላንታ ይባላል። ወደ ደላንታ አካባቢ ነው አማራ ከ ደላንታ ይባላል። እንግዲህ በጊዜው እሱ አይታወቅም። እውነት ነው፣ ዶንያ ውስጥ ተገኝቶ ነው። በዶንያ ውስጥ ነው ተጭሎ። አንድ ገበሬ ለእርሻ ሲወጣ ማነው እህል ያሰረው ብሎ ያን ዶንያውን ይዞ ወደ ቤቱ ይዞት ይሄዳል። ወደ ቤቱ ይዞት ሄዶ ዶንያውን ሲገብተው ዮኒ ማኛ ሲል አጅሬ ዮኒ ነው። አዎ እንዲህ ማማኛ ነው የሰው ማኛ ብሎ አሳደገው ያለው። በዛ ነው ዮኒ ማኛ የተባለው። አዎ እዛ እርሻ ላይ ስለተገኘ ነው። ለዚህ ነው እንግዲህ ያው እርሻ መሬት ማለት ነው የተጣለ ሁልጊዜ ያበቀልክበት ነው የሚበቅለው። አዎ እንደውም የሰማሁት አንተም ረስተው ነው እንጂ የማነህ ማኛ ነበረ ስም። ወደ አዲስ አበባ ሲመጣ ነው ዮኒ ማኛ አስባለው የሚባል ነገር ሰማሁ። የማነህ ማኛው ነበር ስም። አንተ ደግሞ የእሱ ስም መለወጥ ነው የሚገርምህ። ሃይማኖቱን ስንት ለውጠዋል ሰው። ሃይማኖቱን እኮ በፈለገው በተመቸው ሃይማኖት ነው የሚገባው እኮ። ሃይማኖትን እየሰደበ የሚፈልገው አሁን ባለፈው ሲያደንቅ ነበር ብልጽግና። አሁን ደግሞ ብልጽግና ላይ ተነስቷል። አዎ አሁን የብልጽግና ላይ ተነስቷል። የአማራ ደጋፊ ሆኗል። አፈነዳሉ እንዲያርጋሉ ይላል። ሁይስ አይዶን ነው እና ብዙ ጊዜ ነው ስለሱ ሲያወሩ ምዘማው እና እንደው አንድ ቀን በጣም አሁን ስላማረረኝ ከኢትዮጵያ መንግስት በላይ ስላማረረኝ እሱ አሁን ለእኔ መልስ ቢሰጠኝ በጣም ነው ደስ ይለኝ። ኖ አሁን እኮ አንተ ከእሱ መልስ አትጠብቅም። ቴክሳስ ፎንትወርዝ አንዴ ተገናኝተን ነበር፣ አግኝተው ነበረ። ምን እንዳለ ታስታውሳለህ አይደለ? ሲያይህ እንኳን እንዴት ያውቅሃል፣ ትተዋወቃላችሁ፣ ሰላምታ ብሎ እንዴት ብሎ እንደሄደ አይተሃል። ጠርቶ ነው ሰላም ያለ አስታውሳለሁ።
ከዛ ጨዋታ ሲጀምረው አንተ ደግሞ ካንተ ጋር አልችልም ብሎ ነው የሄደው አቃለው ባካል እንኳን ለዚህ እንኳን መልስ አይኖርም አንተን ያቃል ትተዋወቃላችሁ ኤኒዌይ ዝም ብለ ለመንደርደር ያለው ያ በእውነቱ ወንዴ ካንድ መንግስት በላይ ቁሩ ይሱይ ሃይማኖቱን እየለወጠ በዛ ሰውም ደግሞ እንደሱ አይነት ሰው ነው የሚወደው በስለ የኢትዮጵያ ብራዙ ውሸት የሚያወራ ምናምን የሚውል ሰው ነው የሚወደው በዚህ ሰዓት ገብቷል ማንም ሲ በእውነት የሚናገር ሰው አሁን አይገባቸውም በኋላ ላይ ነው ሲገባላቸው የሚገባቸው ማናቸው ቢሆን ማለት ነው ከዚህ ካለ የኢትዮጵያ ፖለቲከኛ ትምህርት ቤት እንኳን ብትሰራበት አይገባውም ፖለቲካ ወደ ጦር ሜዳ ነው ያደረጉት ፖለቲካ በጠረጴዛ ዙሪያ ላይ የሚካሄድና አንዱን ወገን ወክሎ ስለ አንዱ ጭቁንና ምናምን የሚያብራራ ተወካይ ማለት ነው ምን ነበር አሁን ባህሪው አሁን ለምሳሌ ዮኒ ማኛ ጋር አብራቹ ሰርታችኋል አንተና ዳላስን ያሳየው ሲመጣ ብዙ ቦታ ይዞ ዞራል ምንም ሳያቅ አቃለው ይሄንን ነገርና ዮኒ ማኛ መሽነው አንተ ላይስ መቀየር የጀመረው አሁን ታሪኩን አላቀውም እስከ ማለት ደርሷል በሚገርም ሁኔታ እኔ እንኳን አቃለው አስተውሳለሁ ተወሰደ እዚህ ሀገር ከመጣው እንኳን ግን አንተን እንዳሳየው አቃለው ዳላስ ነው መጀመሪያ ሲመጣ የሰውዬ ብዙ ነው አብራቹ ሰርታችኋል ወስደው እንዳስራ እንዳስጀመርከው እንትን አጣቢ እንደነበር መኪና እንዲያጠብ ቀስ ይያለ እንትኑን ሲያገኝ ነው ያዘረው ዙራ አይደለም ያ በኋላ ግን ለምን እንደከዳህ ነው የሚገርመኝ ያ ያዘረው ዙራ አይደለም ያ ልክ ነው ደሞ ሲስተም ነው ተፈጥሮ ሲስተም ታዲያ ያ ካንተ በላይ የሚያቀው የለም እነሱ ለምን እዚህ ጋር ከመጣው በኋላ እዛ የተቀመጠበት ቦታ የሚከዳም አብሊቶ የበለው ብላንካድ ይባላል ባገራችን ያ በወደ አሸናፊ ቦታ የሚሄድ ማለት ነው ገብቷል የራሱ አቋም የሌለው ማለት ነው አቋም የለው አያል ተግባባችሁት በዛ መሰለኝ ሞር እንጂ እኔ በፊት በልጌው እኮ ነው ያጣው ከዛ ከዚህ ከዳላስ ጠፋ በቃ ከሆነ ጊዜ በኋላ አገር ሲለምድ ምን ሲ ባንተ ጊዜ ያለፈለት መነካ እንደያውን ባለፈው ሄደ ኢትዮጵያ ሄዶ እንድዚህ ያርጉልኝ ያል ሽመልዙም ብሎ እንጀሉ ነው ያል ያ እንደዛ አለ የሮማን ፕሬዚዳንት ነው ያስ እንግዲህ ይሄ ሰውዬ አሁን ደግሞ ብልጽግና ላይ እንትን ብሎ ይቆጣል ማለት ነው በርግጥ ብልጽግናውም ኦሬዲ እነሱ አሳውቀውናል እኛ ያለ መግባያ ስላልገባን ነው እንጂ ግን ይነግረ ነበር አሁን ዮኒ ማኛ ካንተ ጋር በነበረው ጓደኝነት የዛን ጊዜ ስለ ኢሃዲግ ካድሬ ምን ነበር ኢሃዲግ ደጋፊ ነበር አንተ ስታቀው የዛን ያብራቹ ይያላቹ አሁን እንደዚህ ስምን ለማንሳት እንትን ስኪል ድረስ ድንገተኛ ነው የተቀየረበ በድንገት እንደገባው ስለ ፖለቲካ ማክምንም ነገር አያውቅም ትምህርት አይገባው ስምንተኛ ግብል ስምን ጊዜ ደግሞ እንግዲህ አንተ ነህ ሚስጥረኛው እንግዲህ እንደውም እንትን አለኝ ብላል እና አታች እናረጋለን እንደው ወደፊት የትምርት ማስረጃው አለኝ ብላል ያመጣው ጥይት ያስቃል ሳይሆን ከ47 ላይ ስንት ነው የቻይ ሆነ 36ኛ ምናምን ነው ወጣው አንተ እጅ ላይ ነበር ሆነ አይቼው ነበር እንዴ በቃ መጨረሻ አቀርብኝ ብሎ አስተማሩ ለምን ነው አንድ ሰው እንኳን ልብለት ብሎ አይገርምህ ብቻ ታሪኩ አንተ ታሪከኛ ነህ መቼም ብቻ እኔ አሁን እንደ መንደረ ዝም ብለን እናንሳው ብለን ነው እዚህ ያል ቦታ የሚሰጠው ሰው አይደለም ማንንም የዳላስ ህዝብ ያቃል አንተ እዚህ አመጣው እንደመጣ ተቀበለ ብዙ ነገር እንዳረክለት ጓደኝነታችሁን ሳካት አሁን አላቆም የታባዱ ነው ማቆም ነው ምን ችግር አለኛ ፎቶ እንጭናለን እጃችን ላይ ነው ሁሉ መረጃ ያለው ገባ ሁሉ መረጃ አለን እጃችን ላይ ስለዚህ የሚያስጨንቅ ነገር ዋናው አንተ ለእግዚአብሔር ብለን ያረከው ያ ነገር እኛውን ያሳስበንም አንተ አሁን የከነከነ ምንድነው አንተ ከሱ በላይ ነው አሜሪካን መታካት አንተ ስንት አመት ረጅም አመት አብረ ነው የቆርቆርካት አሜሪካንን ግን ሰው እንደዚህ ሲወርድ በጣም ተናደሃል እንዴት ሰው ሁሉ ደግሞ አንተ ጋር የደወለ ነው ጓደኛ ምን ነካው እኔ እንኳን ቁጭ ብዬ ስንቴ ነው የተደወለ በዛ ነው ለመስጠትና አንተ ያለ ጓደኝነት እንደ ተቋጨና እንደ ቆመ አስረግጠ እንድትነግረኝ እንዳይደውሉልህ ያ እንዳይደውሉልህ ለሰዎቹ ንገራ ስለ ባህሪውም ንገራቸው አስረዳቻለሁ ነው ወንድም ሰይጣን አዝሮት ፈጥቶት እኮ ያ አሁን የሚሰራው ዘራጎ ሰይጣን ራሱ ያጨበጨበለት ነው እውነት ነው አሁን እዚህ ራሱ አንተም ታቆ መረጃ አለ ስንት ይከፈለው እንደነበር አቶ ጉተማ ያረባ የሚባለው ሰውዬ የብልጽግና ደጋፊ ብር ይሰጠው እንደነበር አሁን ብሩ ሲቋረጥና የተወሰኑ የአማራ አክቲቪስቶች እንደነ ተሻላ እስክንድር አይነት እንደነ ዳምጤ አየነው አይነት ሰዎች ደግሞ ለሱ ብር መስጠት ሲጀምሩ አሁን ወደ አማራ ተገልብቷል የአማራ ህዝብም እንዳይታለል ነው መንገር ያለብን
ስለምታቃቸው አንተ ሰዎችን ገባ ዮኒ ማኛ ማለት አገራጅን ታቃለ ሰው ሲሞት ትሩምባ ሚነፋ በቃ እንደዛ እኮ ትሩምባ ነፊ ገንዘብ ሰጥቶ ነው ከለሞቶን ነው ቱብር እንደዚህ ያን ዮኒ ማኛ ማለት እሱ ነው በዞሩም እንደዛ ናቸው መሰለኝ ዘሩም ራሱ ዘር የለውም ያ ነው አንተ ለምታቀው ዘር የለውም እሱ እዛ ነው በጤን በጤን ያ ብቻ እስቲ ስለ አሁን ሞክራ ላፉን ይከፍታል በኋላ አይ አንተ ላይ ላንተ አይመልስ ምክንያቱም መታቀው ሰው ስለሆነ ላንተ ይመልሳል ብዬ አላስብም ካስፈለገም ደግሞ አረሱ ባለጌ ነው ግዴለም ያ ኖ በተገቢው መልኩ ደግሞ በቪዲዮ በፎቶ አስደግፈን እናመጣለን ትምርት ማስረጃዋለን ተወሰኑ ደግሞ የከብልጽግና በፊት ይቀበልባቸው የነበሩት ደረሰኞች ቀስ ብለን የተነሱ ፎቶዎች አሉ ከሱ ጋም 6ኛ 7ኛ ክፍል ይያላችሁ የተነሳችሁት ፎቶ አብራችሁን አለ የሰፈር ላይ ሆናችሁ የተነሳችሁት አለ አብራችሁ ዳላስ ዱከም ሬስቶራንት ስትጠቀሙ ፎቶ የተነሳችሁት አለ በደም ነው አንተ ያ እጃችን ላይ ነው ያለው ያንዳንዱ ነገርና አስፈላጊ ከሆነ እሱ አፉን ሲከፍት እናወጣለን እኛው ነው የፈለግነው በዋንኛነት ከሱ ጋር ሰጣ ገባ አይደለም አንተ ጊዜ የለም ምንም በስራ ተጠምደም ትል ሰው ነዚህ አሜሪካ ላይ ተቀላላ እንደዛ ነንና እኛ የፈለግነው ኢትዮጵያ ህዝብ ዮኒ ማኛን እንዳያደምጠው ብቻ ነው ዮኒ ማኛ አማራ ሞሮሞ ምንም አይደለም ለከፈለው እንደሆነ ብቻ እንዲያቀርብ ይላኛ ስለ ዮኒ ማኛ ጓደኝነት ተቀመለ ሙስሊም ሆኖ አልኩ ክርስቲያን ሆኖ ያ እንደም ሆኖ አሁን ቡዲዝም ምናምን ሁሉ ያለው ነው ነገር የለም የሃይማኖትም ሁሉ ገብቶ ጋላይዝም ነበረውላ ብዙ በቃ እሷን እየተሰራ ነው ታመልካቾቻችን ታሪኩ አሁን ትንሽ ደሞ እስቲ ስላብ ያህመድ ደሞ አንድ አጭር ማጠቃለያ አንድ 5 ደቂቃ ስላብ ያህመድ ደሞ ስላገሪታ ያ በነገራችን ላይ ያገራችን ሁኔታ በጣም እየተደበላለቀ ነው ያለው ባው ሰዓት ያቱም እንዳለ የባህል እንትኖች ቅርሶቻችን ከመበላሸቱ የተነሳ ሌላው ደግሞ ራሱ ትክክለኛው እንኳን የራሳችን የሆነ አመተምህረት ነበር ምን ያለን ሰዎች ያንን እንኳን አመታችንን ማክበር አልቻለም ሰው ቤት ውስጥ ነው ያለው እንዳውጣ ተብሎ ባንዲራ እንዳይወጣ አረንጓዴ ቢጫ ቀይ ደስስ በዓለም ዙሪያ የሚታወቅ ከለር ነው ትርጉም አለው ራሱ አረንጓዴው ምንድነው ቀይ ነው ቢጫው ምንድነው ትርጉም ያለው አባቶቻችን በባለው ህግ ነፃነታቸውን ያስከበሩልን ለኛ ያከበሩ እዚህ ያደረሱ ነገር ግን አሁን እሱ ከዓለም ዙሪያ ለምኖም ሆነ አሁን ሆነ ልመና ነው ኢትዮጵያ ያስለመራት ለምኖም ሆኖ በድሮን ታንክ ምናምን የገጠው በራሱ ሰው ላይ ነው የሚሞክረው በራሱ ሰው ላይ ነው የሚሞክረው የትኛውን የውጭ ዜጋ የተዋጋው እሱ ስልጣን ከያዘሳ ጀምሮ ከራሱ ህዝብ ጋር ነው የሚዋጋው አንድ እሱ ራሱ ጥፋት ነው ሁለተኛ ደግሞ በአሁን ሰዓት ድሮም እኛ የምናውቀው የኢትዮጵያ የህዝብ ተቋሚ የህዝብ ቋሚ ሆኖ የሚገኘው ተማሪው ነበር አደባባይ ላይ ወጥቶ የህዝብን ችግር የሚያወራ የገበሬን ችግር የሚያወራው ነገር ግን ዛሬ ምን ሆነ ገበሬው ራሱ ሆነ ገበሬው ራሱ የሚያርሰው ሲያጣ መሳሪያ ይዞ ወጣ ገበሬው ነው አሁን ራሱ ገበሬው ተማሪው ግን አርቦ ነው ቁጭ ያለው ምክንያቱም ሊሞት አይፈልግም አትሊስት የመማሩ ያጠቅመው ግን ገበሬው በእንጀራው መጡብን በምን የሚደመደም ይመስላል የአማራው በምን የሚያልቅ ይመስላል መንግስት ያሸንፋል እንደዚህ ወይስ የአማራ ኃይሎች እንዴት ነው ገፍተው ከመጡ ምን አይነት ነገር መጨረሻውን እስቲ ገምት እስቲ ምን ሊሆን ይችላል እነዱ በዚህ አካሄድ ከሆነ መጨረሻው እንግዲህ ብዙ እድሜ ያለው አይመስለኝም ያለው መንግስት ምክንያቱም እነሱ አንደኛ ሩጫ ነው ሩጫ ማለት በሲሮጡት የተጠቁት ሲሮጡት ይፈታል ይባላል የአብይ አካሄድ ራሱ መጀመሪያ ብልጽግና አምፖል ነው ያደረገው አርማው ራሱ አምፖል ነው አምፖል በርቶ የሚቃጠል እድሜ የለው ይሄ ኦልሬዲ እኮ ይነግረናል ሰውዬ የተቀመጠበት ቀደም ሲል የሚያወራው የነበረው አፈ ቅቤው ሆደ ጩቤ የሚባለው የአባቶቻችን ተረት ነው ቁጭ ያደረገው ወንበር ላይ አሁን ይህንንም አይለቅም በምርጫም አይለቅም ቀደም ሲል ካስታወስ የተናገረውን ይረሳል በናሽናል ቲቪ ነው የሚናገረው ጊዜ የራሱን ህይወት ታሪክ የእናቱን ታሪክ የምን የነገረን ራሱ ነው እንጂ አንድ ሰው ከአብይ ጋር ተምሬ ነበር አስተምሬው እንደዚህ ቦታ ደረሰ ያለ አንድ ሰው የተናገረ እነሱን ሰዎች አጥፍተዋቸዋል ስለ ራሱ ታሪክ ራሱን የሚናዘዝ ገብቷል ቀደም ሲል እኔ በፊት ማንም የሚመረጥ የለም እሱ ብቻ ነው ያለው ቦታው ብዬ ከአነጋገሩ ከአስተያየቱ እንደሚመረጥ ነበር ለእሱ ግን ጭንቅ ነበር በዛ ሰዓት
ነገር ግን አሁን ግን እነቱ አካሄዱ መደመር እንኳን እስከሚጠፋን ድረስ መደመር ብሎ አስገብቶ ደቡብን አስር ቦታ ላይ ቆረጣለት መደመር ነው ያ መሸንሸን ምን ብቻ መሸንሸን መከታተፍ ነው እንጂ ምን ነካይ ነው እና ስለዚህ አሁን ኢትዮጵያ መቼም እግዚአብሔር ይሆናል سلجي هم بونوتو ايه ما 19 what the year it took ولتشي اسراس دس ولتشي اسراس دس انجدي اكزابر يا سلام يا ردو امين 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 اسرامستن دمنم بلو بچن كتال فوال امين امين بالفو اتسو بسيتن قوات سيترت نبر اندير سيل لجر بزونا من هم قنال تولي دكي مالي اصور ردات نمي بالو اتوبان اصور ردات دكتور ባሊ ይሁን ምን ይባላል ብሎ ነው የተፈናጸፈው አይደለም ገባ አው አሶረዳት ይባላል ስለዚህ አሁን እግዚአብሔር ከእናንተ ጋር ይሁን እንግዲህ ብዙ ጊዜ ማንደባም ዶልማኛ እንገናኛለን እኛን ቆርጥም ደስፋ አይ እና መሰግናለን ታሪኩ ታሪከኛው ታሪኩ የሚከተለው እንግዲህ እንገናኛለን ብዙ ማስረጃዎች ይዘን ዮኒማኛ መልስ ከሰጠን አስፈላጊው መልስ ደግሞ በለጠ ተጠናክሮ ይመጣል ዩቲዩባችን ላይ ተጠብቁን ፎቶዎች ቪዲዮዎች አሉ አስፈልጋ የሆኑት ነገር በዮኒ ላይ እናወጣለን ሁላችሁም ዩቲዩባችን ላይ ተጠብቁን መልካም ቀን ቻው በሉ ቻው በል ተሰናበት